ጤና ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፍ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብራችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጽ እንዴት አለ? እንደምን አለ ቢኒሻ? አለን ሁሉ መልካም ሁሉ ሰላም። ያው እንግዲህ ከሰሞኑ ስንል ከረቡዕ ከኛ ፕሮግራም በኋላ እስከ ቅዳሜ ጠዋት ድረስ የተለያዩ ዓለም አቀፍ ጉዳዮች በስፋት ዓለማችን ላይ ተከስተዋል። ነገር ግን የትኛው ደግሞ በዚህ ሳምንት ሚዛን የደፋ ነው የሚለውን ዛሬ መርጠናል። እንደሚታወቀው መካከለኛው ምስራቅም ላይ በርካታ ጉዳዮች ከዚህ ከእስራኤልና ከጋዛ ጦርነት ወይም ከፍልስጤማውያን ጦርነት ጋር በተገናኘ በርካታ ጉዳዮች የተነሱበት ሳምንት ነው። ከዛም ባሻገር ደግሞ ወደ ሩሲያም ስትሄድ የፑቲን በዓለ ሲመትም ነበራቸው። ከዛም ባሻገር ደግሞ ድል በዓሉ 1945ቱን ድል ያደረጉበትን የናዚን ያሸነፉበትን እሱንም ያከበሩበት ነው። በጣም በርካታ ጉዳዮች አሉ። ግን ከዚህ ውስጥ ደግሞ በጣም ብንወያይበት ከዚህ በፊትም በደንብ አውርተነው ስለማናቅ የሺጂንፒንግ ወደ አውሮፓ ጉዞ ለአምስት ቀናት ያደረጉትን ቆይታ በተመለከተ እሱ ዋናው ጉዳያችን ይሆናል። ከዛም በፊት ግን የመንግስታቱ ድርጅት ጠቅላላ ጉባኤ 193 አባላት ያለው ኢትዮጵያም ያለችበት ማለት ነው፣ ፍልስጤማውያን በመንግስታቱ ድርጅት ሜምበር የሚሆኑበትን ድምጽ ሰጥቷል። እና እሱን እንደ መግቢያ ተወሰነ ነገር ብለ ነው ወደ ዋና ጉዳያችን። ያ እንዳልከ ዋና ጉዳያችን የጂጂፒንግ የአውሮፓ ጉዞ ነው። ፈረንሳይ፣ ሃንጋሪ እና ሰርቢያ ላይ ቆይታ አድርገዋል። ይህኛውን ነገር ከግሎባል ኦርደሩ ጋር ያገናኘን በደንብ እንመለከተዋለን። እንደመነሻ እንዲሁ እንዳልከው የእስራኤል ማለት የፍልስጤምን እንደ ሀገር አባል ሆና በተባበሩት መንግስታት ድርጅት እንድትመዘገብ ለማድረግ የሚያስችል አይነት ሀሳብ ከዚህ አይ ቲንክ ከሳምንት በፊት ወይ ከሁለት ሳምንት በፊት በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውስጥ እንደዚህ ቀርቦ ነበረ አባል እናድርጋት ብለውና ያኔም እንግዲህ በአሜሪካ ድምፅን በድምፅ የመሻር ወይም ደግሞ የቪቶ መብት በሚባለው አይነት ስልጣን የተባበሩት መንግስታት ድርጅት ሙሉ አባል እንዳትሆን አድርገዋል። እንግዲህ አሜሪካዎቹ ድምፅን በድምፅ የመሻር መብት ተጠቅመውና አሁን ደግሞ ጀነራል አሰምብሊው የሚባለው ላይ እንግዲህ 193 አባል ሀገራት ያሉበት እንዲሁ በተባበሩት መንግስታት ድርጅት አባል ሆና እንድትታወቅ ምልህ አሁን እስራኤልን እንደ ሀገር እስራኤልና ፍልስጤምን እንደ ሀገር በመመስረት ሂደት ላይ ትልቁ ሚና የተጫወተው እንደምታውቀው የተባበሩት መንግስታት ድርጅት ነው። በተለይ እስራኤልን እንደ ሀገር ከእንግሊዝ ከዩናይትድ ኪንግደም ማንዴት ወጥታ እስራኤል የምትባለው ሀገር ከተመሰረተች በኋላ ከዛ የተባበሩት መንግስታት ድርጅት እውቅና ሰጥቶ አባል አድርጎ መዝግቧል። ግን የፍልስጤሞችን ጉዳይ ወይም ፍልስጤም የምትባለውን ሀገር እስካሁን ድረስ ሙሉ አባል አድርጎ አልመዘገባትም። ሁሌም ጥያቄ ይሆንብኛል። ከተባበሩት መንግስታት ድርጅት የተባበሩት መንግስታት ድርጅት ኃላፊነት ፍልስጤም እንደ ሀገር እንድትመዘገብ ወይም ደግሞ እንደ ሀገር እንድትመሰረት ለእስራኤል የሰጠውን አይነት ሚና ለምንድን ነው ለፍልስጤም ያልሰጠው የሚለው ነገር እንግዲህ ዛሬም ድረስ መልስ ያላገኘ ጥያቄ ሆኖ እየተንከባለለ የመጣ ጥያቄ ነው። 193 አባል ሀገራት ያሉበት ጀነራል አሰምብሊ አሁን ድምፅ ሰጥቶበታል። ግን ሄዶ ደግሞ ወደ ድምፅ በድምፅ ወደ መሻር መብት ያላቸው ሀገራት ተንከባሎ ይሄዳል። እንግዲህ እና አሜሪካ ከዚህ ቀደም እንዳደረጉት አሁንም ፍልስጤም እንደ ሀገር የተባበሩት መንግስታት ድርጅት አባል ሆነው እንዳይመዘገቡ እያደርጋሉ ማለት ነው። እና ይሄኛውን ነገር ዝም ብለህ ስታይ ፍልስጤም እንደ ሀገር ስለዚህ ልትመሰረት የምትችለው ወይም ደግሞ እንደ ሀገር የተባበሩት መንግስታት ድርጅት አሁን የቻይናን ፕራክቲስ ውሰደው ለምሳሌ ቻይና የምትባለው ሀገር ለረዥም ጊዜ እስከ 1970ዎቹ ድረስ የታይዋን ነበረች አይደለ? ዋና ሀገር ተደርጋ የተባበሩት መንግስታት ድርጅት አባል የነበረችው። እንግዲህ ቻይና ፖለቲካሊ ኢኮኖሚካሊ ጠንካራ የሆነች ስትመጣ ነው ያንን ድምጿን ወይም ደግሞ መብቷን አስከብራ በተባበሩት መንግስታት ድርጅት ትክክለኛዋ ቻይና እኔ ነኝ ሪፐብሊክ ኦፍ ቻይና ብላ ያስመዘገበችው። ፍልስጤምም እንደዛ አይነት አቅም ውስጥ እስካልመጣች ድረስ በቃ እንደነ አሜሪካ ያሉ ድምፅን በድምፅ የመሻር መብት ያላቸው ሀገራት እስካሉ ድረስ ወይም እነሱ እንደ ሀገር እንድትመዘገብ እውቅና እስካልሰጡ ድረስ ያን ያክል ምክንያቱም ሪሌሽንም ላደርግ ብትል ብዙ ነገሮችን ማፌክት ስለሚያደርግ እና ይሄኛው ነገር ያው ግርታን ፈጥሮ የሚቀጥል ከአመታት ወደ አመታት እየተንከባለል የመጣ ታሪካዊ ሂደት አንድ አካል ሆኖ እንግዲህ ተመልክተነዋል ማለት ነው። ደጋግመን እንደምንለው ይሄ ፐብሊክ ኦፒኒን የሚለው ነገር እንደተቀየረ እንግዲህ ከ193ቱ ሀገራት እኛንም ጭምር 143 ሀገራት የእስራኤልን ሜምበርሺፕ ወይም ደግሞ ወደ መንግስታቱ ድርጅት ውስጥ የመጠቃለል አባል ውስጥ የመሆንን ድምፅ ተሰጥቷል። 143 ሀገር ነው
ይሄ እንግዲህ በጣም ትልቅ ቁጥር ነው። ኦቨርዌልሚንግ የሚባል አይነት ነው። ከዛ ውጭ ደግሞ 25 ሀገራት ናቸው አብስቴን ያደረጉት ወይንም ደግሞ እስኪ ድምጽ ታቀቡ የሚባለውን እሱ ያደረጉት አሉ። 9ኙ ደግሞ እስራኤልንና አሜሪካን ጨምሮ እንግዲህ 9 ሀገራት ደግሞ አጌንስት ሆነዋል መሆን የለባትም የሚል ሐሳብ ሰጥተዋል። እንግዲህ ይሄ ምንድነው የሚያሳይ ዞሮ ዞሮ እስራኤል ይጠበቃል እና አርጀንቲናም አብረው አሉበት 9 ሀገራት ናቸው። በጣም ጥቂት ነው ይሄ ነገር መሆን የለበትም ወይም ደግሞ አጌንስት ይሄ ሜምበር አባል መሆን የለባትም የሚል ድምጽ የሰጡት። ግን አሜሪካ እዚህ ላይ ድምጽ መስጠቷ የሚያሳይ ነገር ምንድነው ነገ የጸጥታው ምክር ቤት ተመልሶ ይሄዳል ጉዳዩ። ያው እንደምታውቀው እንግዲህ በጸጥታው ምክር ቤትም ተመልሶ ሲመጣ ጉዳዩን አሜሪካ እንደምትቃወመው ግልጽ ነው። ምክንያቱም የጠቅላላ ጉባኤው ላይም እንዲህ አይነት ሐሳብ እስከ መስጠት ደርሳለች። ስለዚህ የጸጥታው ምክር ቤት ደግሞ ሲመጣ ድምጽን በድምጽ በመሻር መብቷ እንዳይሆን እንደምታደርገው ይታወቃል። ነገር ግን ከዚህ በፊት ደጋግመን እንደምንለው ይሄ ፐብሊክ ኦፒኒየን ወይንም ደግሞ ህዝብ ዓለም ያላት አቋም በፍልስጤምና በእስራኤል መካከል ያለው ምንድነው የሚለውን የተወሰነ ትንሽ መልእክት የሚሰጥና የሆነ ምስል ሊፈጥር የሚችል ነገር ሆኖ አግኝቼዋለሁ። ዞሮ ዞሮ ግን እንግዲህ 193 አገራት እውቅና የሰጣት አሁን እንደውም 140 አካባቢ ከዛም 43 44 ሊደርሱ ይችላሉ። በርካታ ሀገራት እውቅና እየሰጧት ነው ለፍልስጤም እንደ ሀገር። እና ይህንን ስትመለከት ሜምበርሺፑ ቢሆኑም ባይሆኑም አንዳንዴ ዋጋ የማይኖራቸው ነገሮች ይኖራሉ አይደለ? ጋዛ ባለፈው አንተና እኔ ስናወራ እኮ 80 ዓመታት በ2014 እና 2021 አይነት መልሶ መገንባት ፔስ የሚሄዱ ከሆነ 80 ዓመታት ይፈጅባታል ብለናል አይደለ? ስለዚህ ሜምበር ሆነችም አልሆነችም ዞሮ ዞሮ የጋዛውን ቀውስ የራፋን ቀውስ አሁን ያለበትን ሁኔታ ሊመክትበት የማይችለው አጋጣሚ አለ። ዞሮ ዝም ብለህ ስትመለከተው የዓለም ፖለቲካ እንዲህ ነው። የሞትክም የሆነ የፖለቲካ ተስፋ በህይወት ላለው ሰው የመስጠት አይነት ነገር ትርጓሜ ይኖረዋል። በጠቅላላው ግን የመንግስታቱ ድርጅት እንዲህ አይነት ሀሳብ ማሳለፉ አንዳንዴ በየትኛውም መለኪያም ቢሆን እንደ እንትን ልታየው ትችላለህ፣ እንደ መልካም እንደ በጎ አጋጣሚ ለፍልስጤማውያን ልታየው ትችላለህ። ያም ሆኖ ግን ብዙ ጥያቄዎች አሉበት። ሙሉ መብት የሚሰጥ አይደለም። ፓርሻሊ ሪፕሬዘንት ልትደረግ ትችላለህ። ከዚህ በፊት የነበረው ከዛው ከታዛቢነት ትንሽ ከፍ ያለ እድል ይኖርሃል። ኦፖርቹኒቲዎቹ በተወሰነ መጠን ይሰፋል፣ ግን ሙሉ እውቅናም የሚያሰጥም አይደለም ሪዞሉሽኑ። ያም ሆኖ ግን በአሜሪካ በኩል እንደማይቀርጽ እንደማይጸድቅ የሚያሳዩ መረጃዎች ናቸው እየወጡ ያሉት። ስለዚህ ያ እና አሜሪካ ያው ቱ ስቴት ሶሉሽን እንደግፋለን ይላሉ ምናምን ታያቸዋል አይደል? እንደዚህ አይነት ነገር ፍልስጤሞች እንደ ሀገር እንዲመሰረቱ የሆነ ጥረት የሚያደርጉ ይመስላሉ። የሁለት ሀገራት መፍትሄን እንደግፋለን ይላሉ። በተመሳሳይ ሌሎች ሀሳቦችም እንደዚህ ተያያዥነት ያላቸው ሀሳቦች ይነሳሉ። አሁን የሚጠቅማት ምሳሌ እንደ ሀገር የመመስረቱ ጉዳይ ላይ እስራኤሎች በተደጋጋሚ የሚያነሱት ሎጂክ አለ አይደለ? የግዛት ማስፋፋት ወይም ምሳሌ የሰፈራ ፕሮግራማቸውን ሲያከናውኑ በታሪክ ክሌም ከሚያደርጉት ኤሪያ በተጨማሪ እንደ ሀገር ከተያዘ ቦታ ላይ እንደ ሀገር ከተመሰረተ ቦታ ላይ እኮ አይደለም ግዛት እየወሰድን ያለ ነው የሚል መከራከሪያ ያቀርቡ የለ። ለዛ መከራከሪያቸው ትልቁ እንግዲህ እንትኑ ምንድን ነው? ፍልስጤም የምትባለው ሀገር እንደ ሀገር ስላልተመሰረተች ነው ስቲል ነው ማለት ነው። እና የተባበሩት መንግስታት ድርጅት ላይ እንደ ሀገር እውቅና የምታገኝበት አጋጣሚ ቢፈጠር ከዛ በኋላ ተሪተሪዋ ዲፋይንም ይሆናል ማለት ነው። የፍልስጤም የሚባለው ሀገር ግዛት ድንበር እንግዲህ የተባበሩት መንግስታት ድርጅት ከ1967 በፊት ወዳለው ድንበር አይደለ ኮንሲደር የሚያደርገው ታሳቢ የሚያደርገው እሱንም ጭምር ወደዚ አይነት እንቅስቃሴ ይገባል። ድንበሩ ዲፋይን ይደረጋል። እነዚህ ነገሮች ሲሆኑ በሌላ ቋንቋ እስራኤል የምትባለው ሀገር ምሳሌ ምስራቃዊ ኢየሩሳሌም ላይ በዚህ በዌስት ባንክ በኩል አሁን በጋዛ በመሳሰሉት ኤሪያዎች ላይ የምታደርጋቸውን ስራዎች ህጋዊ ለማድረግ ወይም ደግሞ እንደ ሀገር ከተመሰረተ ቦታ ላይ አይደለም መሬት እየወሰድኩ ያለው ብላ ለምታቀርበው ሎጂክ ወይም መከራከሪያ ውድቅ የሚያደርግ አይነት ስለሚሆን ከዛ አንጻር ያው እየተቃወሙት ይገኛሉ። ግን አትሊስት አባልነቱን እንደው የሙሉ አባልነቱን ጉዳይ በተባበሩት መንግስታት ድርጅት ብታገኝ በቃ ተሪተሪውን ዲፋይን ለማድረግ ማዕከላዊ መንግስት ጋዛንና ዌስት ባንክን ያስተሳሰረ አንድ ሴንትራል ገቨርንመንት ይሆናል። እኒህ ሀገር የሚባለው ነገር የሚያስፈልጉት ነገሮች አሉ አይደለ? ተሪተሪ መሆን፣ ገቨርንመንት አስተዳደር፣ እንደዚህ የምትላቸው ነገሮች፣ ከዛ የሉዓላዊነትም ጥያቄ አብሮ የሶቨሬኒቲ ጉዳይም አብሮ ይመጣል እና
ተከታትለው የሚመጡ ነገሮች ናቸው። አሁን እስራኤል በዚህ ሂደት ስለሆነ የተባበሩት መንግስታት ድርጅት አባል በመሆን ሂደት ውስጥ ስለሆነ አሁን ወዳለችበት ደረጃ የመጣችው ፍልስጤምም ለዚህ እንደ ሀገር ለመመስረቱ አንድ ጣጣር ይሆን ነበር ብለህ የምታነሳው ፖይንት ነበር። ግን አንፎርቹኔትሊ ያው እንደምናየው ነው። ያ አንዳንዴ እኮ ይሄ ዝም ብሎ የሆነ ቦታውን ኤሪያውን ብቻ እውቅና ስለሰጠው ስላልሰጠው አይደለም። አሁን የወደመውን ነገር ስትመለከት ዌስት ባንክን ታሳቢ ያደረገ እውቅና ሊሆን ካልቻለ በስተቀር ጋዛ ላይ እኮ ሰውም አሁን ያለበትን ነገር ስትመለከተው ራፋም አሁን ሴጅ ውስጥ ነው። ጥቃቱ እንደማይቀር ጥቃቱም ተጀምሯል። እሱን ነገር ስትመለከት የጋዛው ጉዳይ ዝም ብለ ባዶ መሬቱን ሰውን የሆነ ቦታ ወስደ ከዚህ በፊት ሲባል እንደነበረው አይነት ነገር ሳሙኤል ከወሰዱ በኋላ እንደው ግዛቱን በዌስት ባንክ ኮንሰፕት አንጻር ሊቃኝ ካልቻለ በስተቀር የደረሰው ውድመት የሚጠቅምም አይመስለኝም። በእርግጥ አሁን እንደ ሎንግ ረን ስቴት ፎርሜሽን ያው ረዥም ጊዜ ሂደት ስለሆነ አሁን 40 ዓመትም አሁን ለምሳሌ ያነሳ ነው ፋክት አለ አይደለ፣ 80 ዓመት መልሶ መገንባት ቢፈጅባት ግን አትሊስት የሚቀጥሉትን ዓመታት ከ80 ዓመት በኋላ የሚኖሩትን ዓመታት ስታስበው ተመሳሳይ ነገር እንዳይደገም አይደለ። ረዥም ሂደት ስለሆነ ስቴት ፎርሜሽን ከዛ አንጻር አትሊስት በቃ ተሪተሪ ከሌለ እኮ በቃ አሁን ከዛ ደግሞ ዌስት ባንክ እና ጋዛ እንደምታውቀው በጂኦግራፊ የተለያዩ አይደሉም፣ አይገናኙም። እና እነዚህ ነገሮች አው ብቻ የፍልስጤሞችን ጉዳይ ስታነሳ ወሰብሰብ ያለ ነገር ነው። ከዚህ በፊትም እንዲህ አይነት እርምጃዎች ለመወሰድ ተሞክረዋል። እስራኤልም በሚተኝነት የምታደርጋቸው እንቅስቃሴዎች አሉ። ጉዳዮችን ከይ እንዳልከው ሌጂቲሜት አስመስሎ የመውሰድ ነገሮች ነበሩ። እነዛን ሊያስቆም ይችላል የሚል ግንዛቤ ያለው። ዞሮ ዞሮ ግን ወደ ጸጥታው ምክር ቤት ይመጣል፣ ወደ 15ቱ፣ ከዛም ወደ 5ቱ። ሁሉም ላይ አሜሪካ አለች፣ ሁሉም ላይ እንደምትቃወም ጠቅላላ ጀነራል አሰምብሊውም ላይ ይህን ሀሳብ ስለሰጠች ብዙ ነገሮች ግምት ውስጥ ይገባሉ። ያው ዛሬ እንዶች አዲስ ነገሩ ይሄ ነው የሚለውን ለማሳየት ነው። ዋና ጉዳያችን የቻይናው ፕሬዚዳንት ሺ ጂንፒንግ እንግዲህ ወደ ወሳኝ የአውሮፓ ግዛቶች ወይንም ወደ ፈረንሳይ፣ ወደ ሰርቢያና ሃንጋሪ ጉዞ አድርገዋል። እሱን በተመለከተ ነው የምናየው። እንግዲህ እንዲህ አይነት ነገሮች ሲነሱ የዓለም እንግዲህ ቁጥር ሁለት ኢኮኖሚ፣ ቁጥር ሶስት የጦር ባለቤት፣ ቁጥር ሁለት እንግዲህ አሁን ባለው መረጃ መሰረት ህንድ በልጣለች ይባላል። ህዝብ በኢንዶ ፓስፊክ ቀጠና ከአሜሪካ ጋር የምትገዳደር እኛ ደጋግመን የምንለውን አዲሱን የዓለም ስርዓት ከማምጣት አንጻር ትልቅ ሚና ትጫወታለች የምትባለው ቻይና መሪ ወደ ሌላ ወሳኝ ቀጠና ከኤዥያ ወደ ሌላ ወሳኝ ቀጠና ወደ አውሮፓ ምድር ለዛው ፈረንሳይ። እንግዲህ ፈረንሳይ እንደምታውቀው የአሜሪካ ሁለንተናዊ አጋር ሆና የቀጠለች ሀገር ናት ይታወቃል። አሁን የተለያዩ ጥያቄዎች ሊነሱ ቢችልም እንኳን ወደዛ ሲሄዱ ትልቅ ሀብትና ትልቅ የፖለቲካ ሙቭ እንደሆነ ተደርጎ ነው የሚወሰደው። ብዙ ነገሮችን ግምት ውስጥ ስታስገባ እንግዲህ እኚህ ፕሬዚዳንት ሺ ጂንፒንግ ወደዚህ ቀጠና የሄዱት መቼ ነው፣ በምን አይነት ወቅት ነው ስንል የዓለምን ደጋግመን የምንለውን የዓለምን የፖለቲካ ፐርስፔክቲቭን ሊያሳይ የሚችል ነገር ይኖረዋል። በመካከለኛው ምስራቅ ያለውን ውጥረት፣ አሁን ከእስራኤልና ከሃማስ ጋር ያለውን፣ ከእስራኤልና ከኢራን ጋር ያለውን የሁቲዎችን እንቅስቃሴ ውጥረት ባለበት ዓለም ላይ ነው። ከዛ ደግሞ የሩሲያ ጦርነት በዩክሬን አሁን ሩሲያ የተለያዩ ኪሎ ሜትሮችን ርቀት 1 ኪሎ ሜትር እንደዚህ 2 ኪሎ ሜትር እስከ 10 ኪሎ ሜትር የመዝለቅ እቅድ አላቸው። እሱ ውጥረት ባለበት ነው። ከዛ በኤዥያ ፓስፊክ አሜሪካ በተመሳሳይ ሺ ጂንፒንግ ወደ አውሮፓ ሲሄዱ ከፊሊፒንስ ጋር በደቡባዊ ቻይና ባህር አቅራቢያ ለመጀመሪያ ጊዜ ከፊሊፒንስ አሌ ከምትለው ግዛቷ ውጪ በባህር ላይ የጦር ልምምድ አድርገዋል። ይሄ ሁሉ ውጥረት ባለበት እና በጣም በርካታ ነገሮች በሚነሱበት ጊዜ ሺ ጂንፒንግ ለምን ሄዱ፣ መቼ ነው የሄዱት የሚለውን ነገር ለምንወያይባቸው ነገሮች ፍንጭ ሰጪ ነው። ወይም ደግሞ መቼ ነው የሄዱት ሲባል ዓለም እዚህ ውጥረት ላይ ባለችበት ቻይና በአውሮፓውያኑ ጭምር በታሪፍ በተለያዩ የቴክኖሎጂ ምርቶች ጫና ውስጥ በገባችበት ጊዜ የሆነ ነው እና ትርጓሜው ቀላል አይደለም። ለምን ሄዱ እንግዲህ ከተባለ አንደኛውና ዋናው ነገር የጋዛም ጉዳይ ይነሳል ተብሎ ነበረ፣ ተነስቷል። በእርግጥ የዩክሬንና የሩሲያ ጉዳይ ተነስቷል፣ አንስተውታል። በጋዛና በዩክሬን በአውሮፓ ንግድና ቻይና ንግድ መካከል የተደረጉ ውይይቶች ያን ያህል አመርቂ ውጤት የሚባል ነገር አልመጣም። ምናልባት በአንድ ነገር ላይ ብቻ ተስማምተዋል። ይሄ መልቲፖላር በሚለው ነገር ሺ ጂንፒንግ እና ኢማኑኤል ማክሮን ስምምነት ላይ እንደደረሱ ወይንም ደግሞ ግንዛቤያቸው የጋራ እንደሆነ ከሱ ውጭ ያለውን ነገር ዝም ብለህ ስትመለከት ሺ ጂንፒንግ ፐርሰናል የሆነ ነገራቸው ከማክሮን ጋር በጣም ወዳጅነታቸውን አጥብቀው የተመለሱበት እንደሆነ ነው እየተነገረ ያለው። ግን
ሶስት ዓላማ ነበራቸው። ከአውሮፓ ህብረት ጋር ያላቸውን ግንኙነት ማጠናከር፣ የኢኮኖሚ ፈተናውን በተለይም አውሮፓውያን ማዕቀብ አለ የትሬድ ኢምባላንስ የሚባለውን እሱን ግፊት እያደረጉባቸው ነው በቻይናውያን ላይ፣ እነዚህ ነገሮች ሴኩር ማድረግና ሰርቢያና ሃንጋሪ ደግሞ ታሪካዊ የቻይና አጋር መሆናቸውን ለማሳየት ያደረጉት ነው። እነዚህ ሶስት ዓላማዎች ናቸው። ምን ያህሉ ተሳክቷል አልተሳካም የሚለውን ወደ በኋላ እንመጣበታለን። ግን ፈረንሳይና ቻይና ደግሞ ረጅም ጊዜ ግንኙነት ያላቸው ሀገራት፣ በተለይም በ1964 ያ ማለት እነ ማኦ ዜዱንግ የታይዋንን ኃይል ታይዋን ያለውን ኃይል ገፍተው ከቻይና ካስወጡ በኋላ ከ15 ዓመታት በኋላ ለመጀመሪያ ጊዜ ከአውሮፓ በእርግጥ እዛ አካባቢ ያሉ እነ ስዊድን እና እነ ፊንላንድ ስካንዲኔቪያን ሀገራት እውቅና ሰጥተዋል ለቤጂንግ ለኮሚኒስት ፓርቲ በወቅቱ። ነገር ግን እንደው ሜጀር ከምትላቸው አውሮፓ ሀገራት መካከል ፈረንሳይ በ1964 ነው የዲፕሎማሲያዊ ግንኙነቷን ከቻይና ጋር የፈጠረችው እና 60ኛ ዓመታቸው ላይ ነው የሄዱት። ይህን ግምት ውስጥ አስገብተው ነው የሄዱትም። እንደምታውቀው እንግዲህ እነ ሪቻርድ ኒክሰን 1972 ላይ ወደ ቻይና ሲጓዙ ከነበረው ጊዜ ቀደም ብሎ ነው ፈረንሳይ እንደዚህ አይነት የፖለቲካ ግንኙነት ወይም ጋብቻ ከቻይና ጋር የፈጠረችው። የቻይና አንድ ፖሊሲ ከመምጣቱ በፊት ከብዙ ነገሮች በፊት የቻይናን ፖሊሲ የተቀበለች ወይም ደግሞ ከኮሚኒስት ፓርቲዎች ጋር ፓርቲ ጋር አብራ የሰራችው ብቸኛዋ ሀገር ተደርጋ ትወሰድ ነበረ በወቅቱ ፈረንሳይ ናት እና ስለዚህ ግንኙነታቸውም ጠንከር ያለ ነው። ሺጂንፒንግም በምክንያት ነው የሄዱት፣ በተጠና መንገድ ነው የሄዱት። አንደኛው እንዳልኩ 60ኛ ዓመት 1964 ላይ ነው፣ አሁን 2024 ላይ ነው በፈረንጆቹ። ስለዚህ 60ኛ ዓመቱን ታሳቢ አድርገው ነው። ወደ ሰርቢያም ሲሄዱ ጥቃት የደረሰበትን የእነሱ ኤምባሲ ኔቶ ጥቃት ያደረሰበት አለ አይደለ፣ 25ኛ ዓመትን ታሳቢ አድርገው ነው። ወደ ሃንጋሪም ሲሄዱ 75ኛ ዓመት ዲፕሎማሲያዊ ግንኙነታቸውን ግምት ውስጥ አስገብተው ነው። እና ሁሉን ነገር በተጠና መንገድ ነው ያው ከአምስት ዓመት በኋላ ለመጀመሪያ ጊዜ አይደል ሄዱት። ይህን ስትመለከት የሺጂንፒንግ ጉዞ ቅድም በአነሳው ፊገሮች አማካኝነት የሆነ ትልቅ የፖለቲካ ግንዛቤ ከኤዥያ ተነስቶ አውሮፓ ሄዷል። በምን አይነት ጉዳዮች ተወያዩ የሚለውንም በስፋት እናየዋለን። ነጽ አሪፍ፣ በጣም ጥሩ መግቢያ ነው። የቻይናው ፕሬዚዳንት ሺጂንፒንግ እንግዲህ አውሮፓ ሀገራትን ጎበኙ ነው አይደለ? ፈረንሳይ፣ ሃንጋሪና ሰርቢያን። እነዚህን ሀገራት ቅድም አንተ እንዳልከው ለምን አሁን ጎበኙ? የጉብኝታቸውስ ምክንያት ምንድን ነው? ከዛ ደግሞ በዓለም አቀፍ የጂኦፖለቲክስ የኃይል አስተላለፉ ላይ የሚኖረው ሚና ምንድን ነው? እነዚህ ነጥቦች አብሮ ኮንሲደር መደረግ አለባቸው። እንደ መነሻ ባለፈው ሮብ ስንወያይ ካስታወስክ ይህንን ጉዳይ እንደ መግቢያ አድርገነው ነበር እና ጠቅላላ ብሎ ሲገለጽ የሺጂንፒንግ አውሮፓ ጉዞ የተከፋፈለውን አውሮፓ ለቻይና ፖለቲካዊና ኢኮኖሚያዊ ጥቅም የመዋል ግብ አለው ወይ የሚለው ጥያቄ እንዲጠየቅ ምክንያት የሚያደርግ ነው የሚል እንደው በአጭሩ ሲገለጽ እንደዚህ አይነት መልክ አለው። አውሮፓን እንመልከተው። ቻይናን በተመለከተ የአውሮፓ ሀገራት ሶስት አይነት መልክ አለ። የተከፋፈለ ነው ወይስ አይደለም የሚለውን ነገር ካየ ነው ማለት ነው። አውሮፓ ስንል ይሄ አውሮፓ ህብረትን ብቻ ሳይሆን ዘኢንታየር አውሮፓ ማለት ነው። እና ምን ማለት ነው እንግዲህ ሶስት መልክ አለው ሲባል ፕሮ ቻይናዎች አሉ፣ የቻይናን የሚደግፉ የአውሮፓ ሀገራት አሉ፣ ቻይናን የሚቃወሙ የአውሮፓ ሀገራት አሉ፣ ሚዲየም ወይም ደግሞ መካከለኛ የሆኑ የአውሮፓ ሀገራት አሉ። ቻይናን የሚደግፉ ከምትላቸው ሀገራት ወይም ከቻይና ጋር መልካም ግንኙነት አላቸው ከምትላቸው ሀገራት ውስጥ አሁን ሺጂንፒንግ የጎበኟቸው ሁለቱ ሀገራት ማለትም ሃንጋሪና ሰርቢያን በዚህኛው ረድፍ ውስጥ ታስቀምጣቸዋል። ስለዚህ ሃንጋሪና ሰርቢያ ወደ በኋላ የሚያው እንመጣለን። ቻይናን የሚደግፉ እንዲያውም እነ ሰርቢያን የመሰሉ ሀገራት ጌትዌይ ቱ ኢሮፕ ነው የሚባሉት፣ የቻይና የአውሮፓ መግቢያ። ለምሳሌ የአፍሪካ የቻይና መግቢያ ሲባል ኢትዮጵያ ኮንሲደር ትደረጋለች አይደለ? የአውሮፓ የቻይና መግቢያ ሲባል ደግሞ ሰርቢያ ኮንሲደር ትደረጋለች። ከሰርቢያ ከዛ ሃንጋሪ ቀጥሎ ነው ከቤልግራድ ወደ ቡዳፔስት አይደለም የሚሄደው የሪልዌይ ፕሮጀክቱ። ሶ የሰርቢያ ጉዳይ እንደዛ ኮንሲደር ይደረጋል። ሃንጋሪም እንደዚሁ እንደዛ አይነት መልክ አላቸው። ይሄ ቻይናን የሚደግፉት ሀገራት ናቸው። ቻይናን የሚቃወሙ በሚለው ውስጥ ደግሞ ስትመለከት በሌላኛው ጽንፍ ሉቲኒያን እና ዩናይትድ ኪንግደምን ታገኛል። ያው የዛሬ ርዕሰ ጉዳያችን ስላልሆነ እንተዋቸው፣ ግን የሚቃወሙ ሀገራት በሚለው ውስጥ ዩናይትድ ኪንግደም በተለይ ከሆንግ ኮንግ ጉዳይ ጋር በተገናኘ በጣም
ከፍተኛ ተቃውሞ አለ። ድሮ በተለይ 2010 አካባቢ ላይ የቻይና መንግስትን ይደግፉ ነበር ማለት መልካም ግንኙነት ነበራቸው። ግን ከ2015 እዚህ ሆንግ ኮንግ ፖለቲካዊ እንቅስቃሴ ጋር ተገናኝቶ ሙሉ በሙሉ ዩናይትድ ኪንግደም ግንኙነቷን አሻክራለች። ሉቲኒያም ደግሞ ሌሎች የንግድ ግንኙነቶች አሉ። ሰው እንተወሱን መሃል ላይ አሉ የሚባሉት ሁለት አገራት ግን ዛሬ በመናወራው ጉዳይ ላይ በጣም መሰረታዊ የሚባሉ ናቸው፣ ፈረንሳይና ጀርመን። ፈረንሳይና ጀርመን ከቻይና ጋር ያላቸውን ግንኙነት ይደግፋሉምም አይደግፉምም የሚባሉ ሀገራት ናቸው፣ ወይም ደግሞ ሚዲየም መካከለ ላይ የቆሙ ሀገራት ናቸው። ለምን እንዴት የሚለውን ነገር በተመለከተ በዝርዝር እንሄድበታለን። ስለዚህ የተከፋፈለ ነው አውሮፓ ሲባል እንደዚህ የሚደግፋለ የሚቃወማለ እና ሰም ታይም ደግሞ መሃል ላይ የቆሙ ሀገራት አሉ። ይህ የአውሮፓ አህጉር ቻይናን በተመለከተ የሚያራምደው አይነት አካሄድ ነው። እንግዲህ የፈረንሳይ ለምትደግፋለች ጀርመን ለምትደግፋለች ሚሊዮን ነገር በተለይ እንደምን እንደ ፖይንት እናንሳውና ካየ ነው ጀርመን የምትባለው ሀገር ከቀጣዩ ጋርም ስለሚገናኝ ማለት ጀርመን የምትባለው ሀገር በቻይና ውስጥ በጣም ከፍተኛ የሆነ የንግድ ኢንቨስትመንት ያላት ሀገር ነች። ፈረንሳዮች ደግሞ ከቻይና ጋር ያላቸውን ግንኙነት በአንድ መልኩ ከዚህ ከአሜሪካ ተጽዕኖ ለመላቀቅ ወይም ደግሞ የአሜሪካ በነገር ላይ ታይዋን ጉዳይ በተመለከተ ከዋሽንግተን ጋር ፍጹም የተለየ አቋም ያላት ሀገር የአውሮፓ ሀገር ፈረንሳይ ነች። 1994 ላይ የፈረንሳይ መንግስት ለታይዋን የጦር መሳሪያ እንዳይሸጥ የሚከለክል አይነት ስምምነትን የፈረመ የአውሮፓ ህብረት ብቸኛ ሀገር ነች። እና ይህ ታይዋንን በተመለከተ ያው ባለፈው ልታነሳው ሞክረዋል። በዚህ በኤዥያ ፓስፊክ ላይ ኢንተረስት ካላቸው የአውሮፓ ሀገራት መካከል ፈረንሳይ ግንባር ቀደሟ ነች። ስለዚህ የአሜሪካን በኤዥያ ፓስፊክ ላይ የምታደርገውን መስፋፋት በአዎንታዊነት ብቻ ስለማይመለከቱ ስጋት ስላለባቸው፣ ሌላኛው ደግሞ የቻይናና የአሜሪካ የንግድ ጦርነት ሰለባ መሆኑ ስለማይፈልጉ ፈረንሳዮች ኢማኑኤል ማክሮን ምን አይነት አቋም አለው መሀል ላይ ሆነን ጉዳዩን ያዘው የሚል አቋም አለው። እንግዲህ ጀርመኖች ደግሞ በጣም ከፍተኛ የሆነ የኢንቨስትመንት አማራጫቸው ሆናለች። በተለይ ኤሌክትሪክ ካር የምትለው የዩቪ ይሄ ሶላር ፓኔል ምንድን ነው የፀሐይ ብርሃን ቴክኖሎጂዎች፣ የሜዲካል ኢኩዊፕመንቶች ምናምን በተመለከተ ጀርመን በጣም ሂውጅ ኢንቨስትመንት አላት ቻይና ውስጥ። ስለዚህ አሁን እንግዲህ ከዢጂፒንግ ወደ ፈረንሳይ ከመምጣታቸው ከሆነ ቀን በፊት የአውሮፓ ዩኒየን ትሬድ ኮሚሽን በቀጣይ ወር የሚተገበር ከቻይና የሚመጡ የኤሌክትሪክ መኪናዎችና መሰል ቁሳቁሶች ላይ ጠንከር ያለ ታሪፍ እንዲጣል የሚያደርግ አይነት ስምምነት ላይ ደርሰዋል። ይህ ስምምነት ከአንድ ወር በኋላ ይተገበራል ተብሎ ይጠበቃል። አሁን ይህ ከመሆኑ በፊት ነው እንግዲህ ዢጂፒንግ ፈረንሳይ የደረሱት። ፈረንሳይ የምትባለው ሀገር በአቋም ደረጃ ኢማኑኤል ማክሮን በተለይ እርካሽ የሆኑ የቻይና የኤሌክትሪክ መኪናዎች የአውሮፓን ገበያ ማጥለቅለቅ የለባቸውም ብሎ እንደዚህ አይነት አቋም አለ። እነ ብራድሊን የተሰኙ የፈረንሳይ የኤሌክትሪክ መኪና አምራች ኩባንያዎችም የአውሮፓን ገበያ መቆጣጠር ይፈልጋሉ። ስለዚህ ከቻይና የሚመጡ ምርቶች የአውሮፓን ገበያ እንዳይቆጣጠሩ ስለሚፈልጉ ታሪፍ እንዲጣልባቸው በማድረግ ረገድ የአውሮፓ ህብረት ላይ ተጽዕኖ እያሳረፉ ካሉ ሀገራት ውስጥ አንደኛዋ ፈረንሳይ ነች። እንደምታስታውሰው 2013 ላይ ጣሊያንና ፈረንሳይ በጋራ በመሆን በተመሳሳይ ከቻይና የሚመጡ የሶላር ፓኔል ምርቶች ላይ የፀሐይ ብርሃን ቴክኖሎጂዎች ላይ ጠንካራ ታሪፍ እንዲጣል የማድረግ ጥረት ጀምረው እንደነበረ ይታወሳል። አሁን የዛ ሂደት ተቀጽላ በሆነ መልኩ ባለፈው ዓመት ጥናት ማድረግ ጀምረው ነበር እነዚህ የኤሌክትሪክ መኪናዎቹ ላይ። እነዚህ የኤሌክትሪክ መኪናዎች ችግር አለባቸው ወይም ደግሞ የጥራት ችግር አለባቸው ከሚለው ነገር ባለፈ የፈረንሳይ ኩባንያዎች የአውሮፓን የኤሌክትሪክ መኪና ንግድ እንዲይዙ ፍላጎት አለ በነ ኢማኑኤል ማክሮን በኩል። ስለዚህ ከቻይና የሚመጣው ነገር ስጋት ነው የሚሆንባቸው። ይህንን መነሻ በማድረግም ታሪፍ ሊጥሉባ እንግዲህ ከአንድ ወር በኋላ እንዳልኩ የአውሮፓ ህብረት ኮሚሽን የንግድ ኮሚሽን ታሪፍ እንደሚጥል ይጠበቃል። ይህ ከመሆኑ በፊት ዢጂፒንግ ፈረንሳይ ደርሰዋል። ስለዚህ ፈረንሳይ ሲደርሱ አንደኛው ዓላማቸው ሊጣል የሚችል የንግድ ታሪፍን ማስቆም የሚልና ፈረንሳይ በቻይና ገበያ ውስጥ ልክ እንደ ጀርመን ሁሉ ጠንካራ የሆነ እንቅስቃሴ እንዲኖራት
ለመጋበዝ ነው የመጡት ይባላል። እንደምታውቀው ጀርመን በፈረንሳይ ማለት በቻይና ውስጥ ጠንካራ የሆነ የኢኮኖሚ ወይም ደግሞ የኢንቨስትመንት እንቅስቃሴ ያላት ብለናል። በእንግዲህ በርካታ ቁጥር አላ ካላቸው ወደ 100 ምናምን የሚጠጉ የአውሮፓ ህብረት አባል ሀገራት ኩባንያዎች በቻይና ውስጥ ኢንቨስት አድርገዋል። 40 የሚሆኑት ከጀርመን ናቸው። እንግዲህ ኦልሞስት ወደ ግማሽ የሚሆኑ ወይም 40 ከመቶ 35 ከመቶ የምትላቸው ከጀርመን የሚሆኑ ናቸው። ስለዚህ ጀርመን ደግሞ አሁን እነ ፈረንሳይ እነ ጣሊያን ግፊት የሚያደርጉበት ይሄ የቻይና ምርቶች ላይ ታሪፍ ይጣል፣ ገደብ ይጣል፣ ታክሲ ይጣልባቸው የሚለውን እንቅስቃሴ ጀርመን አትፈልግም። ለምን ብትል ቻይና ውስጥ ከፍተኛ የሆነ ኢንቨስትመንት ስላላት። ቻይና ላይ ታሪፍ ተጣለ ማለት የጀርመን ኩባንያዎች ቻይና ውስጥ አምርተው ወደ አውሮፓ የሚልኳቸው ኤሌክትሪክ መኪና፣ የሶላር ፓኔል፣ ዩቪ ምናምን የምትላቸው ቴክኖሎጂዎች ላይ ሌላ የገበያ ተጽዕኖ ስለሚፈጥርባቸው ይህንን ታሪፍ እንቅስቃሴ ይቃወማሉ። ስለዚህ አውሮፓ ውስጥ መከፋፈል አለ ስንል እነ ጀርመን ከቻይና ጋር ባላቸው የንግድ ግንኙነት የተነሳ መልካም የሆነ ፍላጎት አላቸው፣ ወይራስ ደግሞ እነ ፈረንሳይ የአውሮፓን ገበያ በብቸኝነት መቆጣጠር ስለሚፈልጉ ቻይናን አይፈልጉም። ይህ ነባራዊ ሁኔታ በዋናነት ሺ ጂንፒንግ አድቫንቴጅ ለመውሰድ ወይም ደግሞ ሊጣልባቸው የሚችል የታሪፍ እንቅስቃሴን ለማስወገድ የሚል ፍላጎት ይዘው መጡ ይባላል። ፈረንሳይ ጋር ለመጨረስ ያክል ሌላኛው ፖይንት የዚህ እንግዲህ ከኢኮኖሚው ፐርስፔክቲቭ ውጪ የዩክሬን ጦርነት ጉዳይ ነው። የዩክሬን ጦርነትን ጉዳይ ያው አንተም እንግዲህ እንደምታውቀው ቻይና ባትኖር ኖሮ ይባላል። በነገር ላይ አሁን የሩሲያ ኢኮኖሚ እያደገ ነው እንላለን። ይህ ሁሉ ጦርነት እያለ እንዴት አደገ ብለን ስንጠይቅ ቻይና ባትኖር ይሄ ኢኮኖሚ እድገት አይመጣም ነበረ። ይሄ ሩሲያዎች ራሱ የሚስማሙበት ነገር ነው። ስለዚህ እነ ሺ ጂንፒንግ የጀርመኑ ቻንስለር ማለት እነ ማክሮን የጀርመኑ ቻንስለር በተደጋጋሚ ወደ ቤጂንግ ሂደው በሚኖራቸው ጉብኝት ላይ ይህን ጦርነት በተመለከተ ጥያቄ ሲያነሱ ለቻይና ለሩሲያ የምታደርገውን ድጋፍ እንድታቆም ነው ጥያቄ የሚያቀርቡት። ቻይና ደግሞ ነን ኢንተርፈረንስ ነው ፖሊሲዋ፣ ይህንን ነገር አድርጋ አታውቅም። አሁን ወደ አውሮፓ ከመጡም በኋላ ጥያቄ ቀርቦላቸው የነበረው ይህንን የሚያደርጉትን ድጋፍ እንዲያቆሙ የሚል አይነት ጉዳይ ነው። ወይራስ ግን ከቻይና በኩል ያን ያክል ይሄ እነ ማክሮን እንዳሉት ቃል ተገብቶልናል ምናምን ብሏል አይደል ማክሮን በዚህ በሩሲያው ጦርነት ላይ። ግን እንደዚህ ቻይና እንደዚህ አይነት ሀገር አይደለችም። ይሄ ነን ኢንተርፈረንስ ወይም ጣልቃ ለመግባትን ስለምትከተል ከዛ አንጻር ብዙም የሩሲያው ጦርነት ጉዳይ አለ አይደል ተጨባጭ ነገር የመጣበት አይደለም። በዚህ አሁን በሺ ጂንፒንግ ጉብኝት ላይ ግን እንደ ርዕስ አንተ እንዳልከው ተነስቶ የነበረ ጉዳይ ነው። ሌላኛውን ሁለቱን ሀገራት የሚያገናኛቸው መግቢያ ላይ ያልኩት የፈረንሳይና ቻይናን የሚያገናኛቸው ጉዳይ የታይዋን ጉዳይ ነው። ቻይና ማለት ፈረንሳይ የምትባለው ሀገር ታይዋንን እንዳልኩ የጦር መሳሪያ አልሸጥልሽም ብላ በ1994 ካደረገችው ስምምነት ውጪ የኦልሞስት ዋን ቻይና ፖሊሲን የምትቀበል ሀገር ነች ልትላት ትችላለህ። በሌላ ቋንቋ ከቀደመ ጊዜም ጀምሮ የመጣ ስለሆነ ሺ ጂንፒንግ ማለት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ቤጂንግ ሄደው ከጎበኙ በኋላ በዋሽንግተን ላይ ወይም በአሜሪካ ላይ የተንጠለጠለ አካሄድ ሊኖረን አይገባም የሚል አይነት መግለጫ ማውጥቶ እንደነበረ ታስታውሳለህ። እና ታይዋንን በተመለከተ ትንሽ ወደ ቻይና ያደለ አይነት አቋም አላቸው። እና እነዚህ ነጥቦች በመጪው ጊዜ ቻይና የዚህ የግሎባል ኦርደሩ ላይ እንግዲህ አጋር መፈለግ አደለ ጥረቱ፣ እነ ፈረንሳይን ከጎኑ የማሰለፍ ፍላጎት ይኖራት ይሆንን የሚለውን ጥያቄ እንደው አላረ ጠቅለላ አድርገው በገደምዳ የሚሆን ብለው እንድጠይቅ የሚያደርግ ቢሆንም ግን እንዲህ ነው ብሎ ለመናገር እርሱን ትንሽ እርሊ ይመስላል። የሃንጋሪና የእንትናን ጉዳይ የሰርቢያን ጉዳይ ደግሞ እንደዚህ ስፔሲፊካሊ እንቀጥልበታለን። ቢኒ ያ አንተ ያነሳቸው ነገሮች በሙሉ የሚያስማሙ ነገሮች ናቸው። እንግዲህ ዋነኛ ዓላማቸውም ወደ ፈረንሳይ፣ ወደ ሰርቢያ እና ወደ ሃንጋሪ ሲሄዱም እነዚህ ነገሮች ሁሉ ግምት ውስጥ አስገብተው ነው። በዋናነት ግን ቅድም ካነሳቸው ጉዳዮች በትክክልም የሚዛመዱት ነገሮች ሺ ጂንፒንግ ወደ ፈረንሳይ ሲሄዱ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንዴር ላይን ፈረንሳይ እንድትመጣ ወይም ፓሪስ እንዲገቡ ተደርገው ነበረ። ይሄ የተደረገበት ትልቁ ምክንያት ግን ይሄ የሚያሳይ የኢማኑኤል ማክሮን የፈረንሳዩ ፕሬዚዳንት ሁለቱን መሪዎች የማገናኘት ፍላጎት እንዳላቸው ነው የሚያሳይ። በእርግጥ ጥያቄው እንግዲህ ከሺ ጂንፒንግ የመጣ እንዳልሆነ ይነገራል። ያም ሆኖ ግን ኢማኑኤል ማክሮን የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንዴርላይን ፓሪስ እንዲገኙ ሲያደርጉ የተለያዩ ጉዳዮችን በተለይም የቻይናን ገበያ አክሰስ ማድረግን እንግዲህ እንደምታውቀው የትሬድ ኢምባላንስ የሚባለው ወይም ደግሞ የንግድ ደፍሲት የሚባለው 314.72
ቢሊዮን ዶላር ነው። ያ ማለት እንግዲህ ቻይና ኤክሲት ታረጋለች። ቻይና የበለጠውን ምርቶቿ በጣም የአውሮፓን ገበያ በመቆጣጠሩ ትሬድ ዴፊሲት መጥቶብናል። እንግዲህ 314 ቢሊዮን ዶላርና ከዛም በላይ ጉድለት ነው የሚባለው ስለመጥቷልና ይሄን የማስተካከል ስራ መሰራት አለበት። ይሄን ምናደርገው ደግሞ የቻይናን ገበያ በአውሮፓ ውስጥ ብቻ አክሰስ ማድረግ ሳይሆን ቻይና ውስጥም እኛ ሙሉ በሙሉ ኢንጌጅ ማድረግ አለብን የሚል ሐሳብ ይሄን ሐሳብ እንዲያነሱ ማክሮን ጭምር ሐሳብ ሰጥተዋቸዋል ለኡርሱላ ቮንደርላይንም በዚህ ጉዳይ ላይ ተወያይተዋል። እንግዲህ ነገ ከነገ ወዲያ ምን ሊሆን ይችላል የሚለውን መጠበቅ ነው። ከዛ ውጭ ደግሞ ይሄ ከልክ ያለፈ የግሪን ቴክኖሎጂ የሚባሉት የኤሌክትሪክ ተሽከርካሪዎች ቀደም ያነሳቸው እነሱ በአውሮፓ ገበያ የማጥለቅለቅ ነገር አላቸውና በታሪፍ አማካኝነት ወይንም ደግሞ በሳንክሽን ጭምር በመጣል ቻይና በእንደነዚህ አይነት ተሽከርካሪዎችና በቴክኖሎጂ ያላትን እንቅስቃሴ አውሮፓ ውስጥ ለመገደብ ጥረት እየተደረገ ያለበት ሁኔታ አለና እነዚህን ሁለት ነገሮችን ግምት ውስጥ አስገብተው ቮንደርላይን ወደ ፓሪስ ከመጡ በኋላ ከሺጂንፒንግ ጋር ተወያይተውባቸዋል በእነዚህ ጉዳዮች። ምናልባት እንግዲህ ሺጂንፒንግ እነዚህን ሀሳቦች ካገኙ ምናልባት ባይ የሚያደርጓቸው ከሆነ በአውሮፓ ገበያ ላይ በተለይም የትሬድ ኢምባላንስ የሚባለውን ነገር ማስተካከል ከቻሉ ሊጣልባቸው የታሰበውን ታሪፍ ወይንም ቀረጥ ሊያስቀሩት ይችላሉ። አንዳንድ አለመግባባቶችንም ደግሞ በዋናነት የሄዱበት መንገድ የአውሮፓን ገበያ እንዴት ባላንስ እናድርግ የሚል ሀሳብ ከነ ማክሮን ጭምር ጥሪ ስላለ እሱን ለማስተካከል እንደሆነ ከዚህ በፊትም ሲጠቀሱ ነበረ። በዋናነት ከሄዱበት ሶስት ዋነኛ አላማዎች ውስጥ ይሄ የጋዛ ጉዳይ፣ የሩሲያ ጉዳይ ምናምን እነዚህ የፖለቲካ ማጀቢያ ናቸው እንጂ በዋናነት ግን የቻይናና የአውሮፓን ጉዳይ የቻይናና የፈረንሳይን ብቻ አይደለም የቻይናና የጠቅላላውን የአውሮፓን ጉዳይ ግምት ውስጥ ያስገባ የንግድ የኢንቨስትመንትና የተለያዩ ጉዳዮችን አጀንዳ አድርገው የሄዱ ፕሬዝዳንት ናቸውና በአምስት ቀናት ቆይታቸው በአውሮፓ ምድር ስኬታማ ነበሩ። ነገር ግን በዚህ ልክ እንግዲህ የንግድ ኢምባላንሱን ስትመለከተው የቻይና ምርት እንደምታቀው ከዚህ በፊት አንተና እኔ እንዳልነውም 1.4 ቢሊዮን ህዝብ ያለባት ሀገር ኢኮኖሚ በራሱ ስታስበው የንግድ እንቅስቃሴው እዛ ውስጥ እንኳን ቻይና ውስጥ እንኳን ብታደርገው በጣም ግዙፍ ኢኮኖሚን የማንቀሳቀስ ያህል የሚቆጠር ነውና ወደ አውሮፓ ሲገባ ደግሞ የማጥለቅለቅ ነገር አለውና ይሄን ነገር ቆም ብለን ማሰብ አለብን የሚል ሐሳብ አለው። እንግዲህ የአውሮፓ ህብረት ኮሚሽን ፕሬዝዳንትም ከሺጂንፒንግ ጋር በዚህ ጉዳይ ላይ ተወያይተዋል። ምን ያህል ቴክኒካሊ ስኬታማ ይሆናሉ አውሮፓ ህብረት ምንም እንኳን የአውሮፓ ህብረት አባል አሜሪካ ባትሆንም ከጫና ውጪ ነው ወይ የሚለውም ጥያቄ ውስጥ ቢሆንም የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ግን ሊብራል የምትላቸው አይነት ነገር አላቸው። በተለይም ዩኤስ ሌድ ወርልድን ከማይቀበሉት ውስጥ የምትወስዳቸው ናቸው። ምክንያቱም ሁሉን ነገር በዩክሬንና በሩሲያ ጉዳይ ላይ ትንሽ ልዩነት አለ። ቻይና ቅድም እንዳልከው የጣልቃ ገብነትን አታበረታታም የለውበትም አይነት ነገር ነው የሰጡት። ሺጂንፒንግ በዚህ ጉዳይ ላይ ለውጥ እንደሌለ ተመልክቷል። ቻይና ደግሞ በዚህ በጋዛ ውስጥ ባለው ጉዳይ ላይ ያላትን አቋም በተመለከተም ከማክሮን ጋር ሺጂንፒንግ ተወያይተዋል። እዛም ላይ ይሄን ነው የምትለው ሜጀር የሆነ ነገር አልመጣም። ነገር ግን በመልቲፖላር ወርልድ በሚለው አንድ ኃይል ብቻ ዓለም አያስፈልጋትም በሚለው ከአሜሪካ ፖሊሲ ባፈነገጠ መልኩ ነው እንደውም ተንታኞች የሚሉት ይሄን ጉዳይ አንቀበልም፣ መልቲፖላር ወርልድ ያስፈልጋል፣ አንድ አሜሪካ መራሽ ኦር የሆነ ኃይል መራሽ ወይንም ከዚህ በፊት እንደነበረው የሶቪየትና አሜሪካ መራሽ ኃይል ሳይሆን መልቲፖላር ሁሉም በአቅሙ ለዓለም ኮንትሪቢዩት የሚያደርግበት ሁሉም የራሱን ይዞበት የሚወጣበት ዓለም ያስፈልጋል የሚል ሐሳብ ነው የመጣው። ስለዚህ ሺጂንፒንግ ስኬታማ የሚያስብላቸው በጣም ብዙ ነገሮች አሉ። ሲሄዱ የኮሚኒስት ፓርቲ አቋም በአውሮፓ ላይ ምንድን ነው የሚለውን ትንሽ ተንሸራተው አልተመለሱም፣ ባለበት አስቀጥለው የመጡ እንደውም ሰርቢያና ሃንጋሪ ላይ ሲደርሱ ደግሞ ከፍ ብለው ኮሚኒስት ፓርቲ ከፍ ያደረጉበት ቻይናንም ከፍ ያደረጉበትን አጋጣሚ ፈጥረዋል። ምናልባት አንዳንዴ ከፍትፍቱ ፊቱ የሚባለው አይነት ነገር አለ አይደለ? አንድ ፕሬዝዳንት ወደ ሆነ አገር ሲሄድ ያለው አቀባበልና የሚሰጠው ክብር አለ አይደለ? አቀማመጥስ አንዱ ከፊት አንዱ ከኋላ ሲሆን ከሱ አንጻር እንኳን ብዙ ነገሮች ግምት ውስጥ አስገባለህና አቀባበሉን ስትመለከተው በሰርቢያ የተደረገላቸው በሃንጋሪ የተደረገላቸው ኢማኑኤል ማክሮን የሰጧቸው ክብር እሱን ስትመለከት ሺጂንፒንግ ፖለቲካዊ ጫና መፍጠር የሚችል
ኢሜጅ እንዳላቸው ያሳያል። ምናልባት የፈረንሳይው እንግዲህ ማክሮን ይሄ ኮኛክ ነው የሚባለው ቦትል አዎ ያ እሱን እንደ ስጦታ አድርገው አበርክተውላቸዋልና ይሄ ትልቅ የፕሬዝዳንታው እንትን ተደርጎ ነው የተቆጠረው። ትልቅ ዌልካሚንግ አይነት ሐሳብ አለውና ከዛም ውጪ ደግሞ ወደ ልጅነት ዝታቸው ይሄ ባለፈው ለማንሳት ሞክረናል። ፕሪንስ የሚባል አንድ ተራራ አለ እና የኢማኑኤል ማክሮን ሴት አያት አካባቢ ነውና ወደዛ ወስደዋቸዋል። በጣም ለዛም ነው ፐርሰናል የሆነ ነገራቸውን ከፍ አድርገው እንግዲህ ኮኛክ ምናምን የሚለውን ብንተው እንኳን እንደዚህ ፐርሰናል የሆነ ግንኙነታቸውን ያጠናከሩበት ነው። ስለዚህ እንደውም ሺጂንፒንግ ከማክሮን ጋር በቅድም ባልኩ ብቻ ብዙ ኃይል ያላት ዓለም መልቲፖላር ከሚለው ውጪ በሌሎች ጉዳዮች ላይ ዝም ብሎ ጥያቄ ምልክት ያለባቸው ነገሮችን ነው የምታነሳው። ዞሮ ዞሮ ግን ፐርሰናል ነገሮች የሁለት ሀገራት ፕሬዝዳንት እንግዲህ ሁለቱም የቋሚ የጸጥታው ምክር ቤት አባል ናቸው። ሁለቱም በየቀጠናቸው ያላቸውን ተጽዕኖ ታቃለ። እነሱ ሀገራት ግንኙነታቸው መልካም ሆነ ማለት ወደ ሀገርም ወደ አህጉርም ከፍ ሊል ይችላል። ሰርቢያም ስትሄድ እንግዲህ ፕሬዝዳንት አሌክሳንደር ቩቺች ግራንድ ዌልካም የሚባል በአስር ሺዎች የሚቆጠሩ ሰዎች ተሰብስበው ዌልካም ነው የተባሉት። ቪዲዮ እናሳየዋለን። ቻይና ቻይና የሚል ድምፅ እያሰሙ የቻይና ባንዲራ ተይዘው በጣም ግራንድ ዌልካሚንግ አድርገውላቸዋል። ሃንጋሪም ላይ ሲሄዱ እነ ጠቅላይ ሚኒስትር ቪክተር ኦርባን በወታደራዊ ክብር ነው የተቀበሏቸው። ሃንጋሪና ሰርቢያ ደግሞ የሩሲያ ወዳጅ ሀገራት እንደሆኑ ይታወቃሉ። ምንም እንኳን ሃንጋሪ የአውሮፓ ህብረት አባል ናት፣ ሃንጋሪ የኔቶ አባል ናት፣ ሰርቢያ ደግሞ እጩ የአውሮፓ ህብረት አባል ናት፣ የኔቶ አባል አይደለችም። እነዚህን ስትመለከት ሺጂንፒንግ ወደ አውሮፓ ሲጓዙ ሶስት ሀገራትን ብቻ አልረገጡም። የሩሲያንም የፖለቲካ አስተሳሰብ ግንዛቤ በአንድም በሌላም መንገድ አስፈጽመው መጥተዋል። የመቀደሚያ ሰዓት የሮድ ኤንድ ቤልት ኢኒሼቲቭ ጉዳይ ደግሞ ትልቅ ጉዳይም ስለነበር ነው። አሪፍ በጣም ጠቅላላ ስታረገው የአውሮፓ ጉዟቸው የንግድ እና ኢንቨስትመንት ጉዳይን በጣም ታሳቢ አድርጓል። ለምን ብንል የአውሮፓ ህብረት የአሜሪካን በመከተል የቻይና ሁለተኛው የንግድ አጋር ነው። እንዳልከው ከፍተኛ የሆነ የንግድ መዛባት አለ። ከቻይና የሚመጣ ምርትና የአውሮፓ ህብረት አባል ሀገራት ወደ ቻይና የሚልኩት ምርት አይመጣጠንም፣ ኢምፖርት ኤክስፖርቱና። አሁንም ስጋቱ እሱ ነው። እነ ፈረንሳይ የመሰሉ ሀገራት ምንም እንኳን የታይዋን ጉዳይን በተመለከተ ከቻይና ጋር ስምምነት ቢኖራቸውም የዋሽንግተን ሌድ ወይም ዋሽንግተን መር አሜሪካ መር የሆነ ዓለም ብቻ አያስፈልግም፣ መልቲፖላር የሆነ ዓለም ያስፈልጋል፣ ጠንካራ አገራት በየአቅጣጫው ሊፈጠሩ ያስፈልጋል በሚለው አቋም ማክሮን እና ሺጂንፒንግ ቢስማሙም ስቲል ግን በንግድ ፐርስፔክቲቭ ከተመለከትከው ማክሮን በጣም ጠንካራ ትችት የሚሰነዝሩ ናቸው በቻይና ምርቶች ላይ። ስለዚህ የአውሮፓን ገበያ በቻይና ምርት የመጥለቅለቁ ጉዳይ ሄዶ ሄዶ አውሮፓን በቻይና ላይ ዲፔንደንት የማድረግ አይነት አዝማሚያ ይፈጥርና አሁን ቻይና የመጠምዘዝ ወይም ደግሞ ቻይናን ማዕቀብ ቢጥሉባት ልትጎዳ የምትችልበት ሁኔታ አለ። ምክንያቱም አሜሪካ በአንድ በኩል ከንግድ እያስወጣች ነው። የኤሌክትሪክ መኪና ብትል አሜሪካ ውስጥ ኦልሬዲ አተውታል። እነ ቴስላ ናቸው የተቆጣጠሩት አይደለ? አውሮፓ ላይ ግን ገና ስለሆነ የቻይና የኤሌክትሪክ መኪናዎች የአውሮፓን ገበያ ለምሳሌ ዩናይትድ ኪንግደም በ2040 ሙሉ በሙሉ በሞተር የሚሰሩ መኪናዎችን ከገበያ ለማስወጣት ታስባለች አይደለ? እነ ጀርመን እነ ፈረንሳይ እንደዚሁ የራሳቸው እቅድ አላቸው። እንደዛ ሲሆን ግን በማናገር ምርት ነው ይህ ገበያ የሚሸፈነው ሲባል በራሳቸው ሀገር ምርት እንዲሆን ይፈልጋሉ። ፈረንሳይም በራሷ ምርት እንደዚሁ፣ ጀርመንም ደግሞ ምንም እንኳን ቻይና ውስጥ ሄዶ ያምርቱ እንጂ እነ ቮልስዋገን የጀርመን ኩባንያዎች እንደሆኑ ይታወቃል። ስለዚህ አሁን የአውሮፓ ገበያ በማን ይያዝ የሚለው ጉዳይ ስለሚያሳስባቸው ደግሞ አዴንዶ ዘደይ ሲምቦሊካል የሆኑ አጋርነቶች ቢኖሩም እንኳን ኢኮኖሚካል አጋርነት የሀገራትን መጻኢ ዘመን አጋርነት ዲፋይን በማድረግ ረገድ ጠንካራ ይሆን። አሁን የአሜሪካና የአውሮፓ ህብረት አጋርነት እንዲህ በቀላሉ የሚፈታ የማይሆነው ለምንድን ነው? ኢኮኖሚካል ያለው ትስስር ቀላል አይደለም። አሁን ቻይናም ወደዛ አይነት በኢኮኖሚ ወደ መተሳሰር አይነት አካሄድ ውስጥ የመግባት አዝማሚያ ነው እያሳየች ያለችው። ይሳካል አይሳካል አይሳካም ወይ እያየ ነው ምንሄድ በሆንም አሁንም ማንክደው ግን ሁለተኛዋ የቻይና የንግድ አጋር በማለት አሜሪካን በመከተል የአውሮፓ ህብረት አባል አውሮፓ ህብረት እንደሆነ መካድ የለበትም። ስለዚህ ይህንን አስጠብቆ የመቀጠልና ቅድም ያልከው የትሬድ ባላንስ የሚመጣጠን ከሆነ ቻይና የአውሮፓ ገበያን እንደያዘችው
አውሮፓ ህብረት አባል ሀገራት የሆኑ ደግሞ ልክ እንደ ጀርመን ሁሉ ሌሎችም በቻይና ገበያ ውስጥ ተሳትፎ እንዲኖራቸው የምትፈቅድ ከሆነ የቻይናን ገበያ እንዲቆጣጠሩ የምትፈቅድ ከሆነ ያኔ ተመጣጣኝነት ያለው ሲመጣ የማይፈታ አይነት ግንኙነት ይኖራቸዋል ማለት ነው ቻይናና የአውሮፓ ህብረት ኢን ጀነራል ካየው። ስለዚህ ሌላኛው ሊለያዩበት የሚችለው ፖይንት ከዚህ ከንግዱ ጉዳይ ውጪ የዩክሬንና የሩሲያ ጦርነት በጣም የሚለያያቸው ነጥብ ነው። ድጋፍ እንድታደርግ አይፈልጉም የአውሮፓ ህብረት። ያው ፈረንሳይ ለምሳሌ ለዩክሬን የምታደርገው የጦር ድጋፍ ታቃለ፣ ጀርመንን የምታደርገው የጦር ድጋፍ ታቃለ። እነዚህ ባለግዙፍ የአውሮፓ ህብረት አባል ሀገራት የሚያደርጉት ድጋፍ ለምንድነው ስትል ሩሲያ የምታደርገውን እንቅስቃሴ ለመግታት ነው። በሌላ በኩል ነው ቻይና የተሰለፈችው። ስለዚህ በሌላ ቋንቋ ምንድነው እነ ፕሮክሲ ባትል ናቸው። ቻይናና ፈረንሳይ በሩሲያና በዩክሬን በጃዙር ጦርነት ውስጥ ናቸው ያሉት። ይህንን መካድ ስለማያስፈልግ በመጪው ጊዜ በሚፈጠረው ቅድም እንዳልኩ መልቲፖላር ሆኖ በሚመጣው የኒው ወርልድ ኦርደር ላይ ተመሳሳይ የሆነ የኃይል አሰላለፍ እንዲኖራቸው እንግዲህ ሊኖራቸው የሚችልበትን አዝማሚያ ጥያቄ ምልክት ውስጥ ከሚያስገቡ ነጥቦች መካከል ይሄ በተለያየ ጽንፍ ላይ የመቆማቸው ጉዳይ ነው ልል ስለፈለግኩ፣ ይሄ አንደኛው የንግዱ ጉዳይ፣ ሁለተኛ ደግሞ የሩሲያና የዩክሬኑ ጦርነት ጉዳይ። እነዚህ ነጥቦችን ስታይ ትንሽ አሁንም እነ ፈረንሳይ የመሰሉ ሀገራት ምንም እንኳን ከአሜሪካ መር ዓለም ያዘነበሉ ቢሆንም መካከል ላይ ናቸው ብትልም ስቲል ግን ገና ከዚህ ከምዕራቡ ዓለም ወደ ቻይና ፊታቸውን የማዞራቸው ነገር ሩቅ ወይም ደግሞ ብዙ የሚቀረው አይነት ሁኔታ እንዳለ ለመጠቆም ስለፈለግኩ ነው። እንግዲህ የፈረንሳይን ጉዳይ በዚህ ደረጃ ካነሳን የሰርቢያንና የሃንጋሪን ጉዳይ እንደው አጠር አድርጌ በተወሰነ ብገልጸው ደስ ይለኛል። ሰርቢያና ሃንጋሪ ቅድም እንደተባባል ነው በዚህ በቤልት ኤንድ ሮድ ኢኒሼቲቭ በኩል የቻይና ኪ ስትራቴጂክ መግቢያ ናቸው ይባላል አይደለ? ሰርቢያ ስፔሲፊካሊ ከተመለከትካት ከቻይና ጋር በጣም ጠንካራ የሆነ ግንኙነት ነው ያላት። ለምሳሌ በ2021 በአንድ ዓመት ውስጥ ብቻ ወደ 20 ቢሊዮን ዶላር የሚጠጋ የንግድ አጋርነት ነበራቸው ሰርቢያና ቻይና። እና ሰርቢያ የምትባለው ሀገር እንግዲህ የቅድም በዚህ በቤልት ኤንድ ሮድ ኢኒሼቲቭ በኩል መግቢያ ነች ከሚለው ውጪ ታይዋንን በተመለከተ ተመሳሳይ አቋም ነው ያላቸው። ተመሳሳይ አቋም ነው ያላቸው ብቻ ሳይሆን ሰርቢያ ኮሶቮ የምትባል ሀገር በ2012 ይመስለኛል ነፃነቷን ያወጀች ከሰርቢያ ተገንጥላ ያወጣች ሀገር ነች ኮሶቮ በምዕራባውያኖቹ ግፊት። ግን አሁን ያልከው የአሌክሳንደር ቡቺቺ መንግስት ኮሶቮ የምትባለው ሀገር የሰርቢያ ሉዓላዊ ግዛት ነች የሚል አቋም አለ። አሌክሳንደር ቡቺ ነው አሌክሳንደር ቡቺቻ እንግዲህ አም ሶሪ ቡቺች አሌክሳንደር ቡቺች እሳቸው የኮሶቮ ጉዳይ እንዲዘነጋባቸው አይፈልግም። ኮሶቮ ድጋሜ ሪክሌም በሰርቢያ ሪክሌም መደረግ አለባት ይላሉ። ይሄኛው ጉዳይ ከምን ጋር ነው የሚገናኘው? ቻይና ታይዋንን የኔ ነች ከምትለው ጉዳይ ጋር ነው የሚገናኘው። ስለዚህ ሰርቢያና ማለት ቻይና ካላቸው ኢኮኖሚ ትብብር በተጨማሪ ይሄ ግዛታችን ተወስዶብናል የሚለው አይነት እሳቢያቸው ሌላ የጋራ የሚያደርጋቸው አይነት ይሄ ዋን ቻይና ፖሊሲ የሚባለውን በይፋ የምትቀበል ሀገር ነች ሰርቢያ። ለምን ብትል ከራሷ ኮሶቮ ጉዳይ ጋር ስለሚመሳሰል። ሌላኛው ነገር ቻይና አማራጭ ሆና ቀርባለች። እንግዲህ ያው ኮሶቮ እውቅናም ያልሰጧት አሉ። ብዙ ጥያቄ ያለባት እንትናት ያው ፓርሻሊም ሪኮግናይዝ እንደተደረገች ይታሰባል። አውሮፓውያኑ እውቅና ሰጥተዋታል። አስቸጋሪ ስታተስ ላይ ያላት ናት እኮ እንደ ታይዋን አይነት ነገር ልትለው የምትችለው አይነት መልክ አለው። ዛስዋይ ግን የተሻለ ነገር አላት ኮሶቮ። ደግሞ አስቸጋሪው ነገር የተሻለ እውቅናው ከፍ ያላለ ከአውሮፓውያኑ በተለይም ኦብቪየስሊ ሱማ። ግን የቻይናንና ሰርቢያን እንደው ድምድም አድርገን ሀገር ናት የሚል ኮንሰፕት እንዳይወስዱ ተመልካቾቻችን በሚለው ሀገር ዩ እሺ። ግን ማለት የፈለግኩት ምንድን ነው ኮሶቮ የምትባለው ሀገርና አሁን ታይዋን ድምድም አድርገን ሀገር ነች እንደማንለው ሁሉ ኮሶቮ የምትባለውም እንግዲህ ያው ቃሉ ብሬካዌይ ስቴት ነው የሚባለው እና ብሬካዌይ ስቴት ነው ወደ አማርኛ በመገንጠል ላይ ያለ ሀገር እንበለው ወይም በመሄድ ላይ ያለ ሀገር እንበለው። ኦልሞስት ሄዳለች ግን አስቸጋሪ ነገሮች አሉ። አዎ
እንግዲህ ቃሉ ትንሽ ስለሚያስቸግረው ሶ የኮሶቮና የታይዋን ጉዳይ ይሁን የጋራ ኮመን ፋክተራቸው የቻይናም አትደግፍም የኮሶቮንም ሄድ ሰርቢያም የታይዋንም ሄድ አትደግፍም ስለዚህ ይሄኛው ነገር ያመሳሰላቸዋል ለልን የፈለኩት ሌላኛው ፖይንት ከአውሮፓ ህብረትን አባል ሀገር ለመሆን ጥረት ይደረጋል አይደለ እንዲያውም ተጋብዛለች ይባላል የምንም እንኳን ከቻይና ጋር ያለው ግንኙነት ነው በነገር ላይ ድጋሜ የሰርቢያን የአውሮፓ ህብረት አባልነት ጉዳይ ጥያቄ ምልክት ውስጥ ያስገባው ስለዚህ አሁን ሰርቢያ የምትባለው ሀገር ራሱ ቻይናን አማራጭ አድርጋ ልክ ባለፈው አመት ከቻይና ጋር ማለት ከአውሮፓ ህብረት አባል ሀገርነት የመሆኑ ጉዳይ ሆልድ በሚዘገይበት ሰዓት ላይ ኢሚዲየትሊ ከቻይና ጋር የነጻ የንግድ ስምምነትን የፈረመችው ይሄ የነጻ የንግድ ስምምነት የቻይና እንግዲያው ግልጽ ነው በቻይናና በሰርቢያ መካከል ጠንካራ የሆነ የንግድ ኢንቨስትመንትን ማምጣት የቻለ ነው ከዛ በኋላ በጣም ግዙፍ የሚባሉ የቻይና የባትሪ የኤሌክትሪክ መኪና ባትሪ አምራች ኩባንያዎች የኤሌክትሪክ መኪና አምራች ኩባንያዎች በ ሰርቢያ ውስጥ እንግዲህ ኩባንያቸውን እንዲመሰረቱ ጥያቄ ቀርቦ የነበረበት አይነት ሁኔታ ማለና ለምሳሌ በጣም ግዙፍ የሚባሉት የቻይና ኩባንያዎች CG Mining, CG Corps, HBIS የተባሉ የሚጠሩ የቻይና ኩባንያዎች እንዲሁ በሰርቢያ ውስጥ የንግድ እንቅስቃሴያቸውን በጣም አጠናክሮ ከጥሏል በተለይ የአውሮፓ አባል እንግዲህ የመሆኑ ጉዳይ ሰርቢያ የአውሮፓ አባል ሀገር የአውሮፓ ህብረት አባል ሀገር የመሆኑ ጉዳይ ከተራዘመ በኋላና በእነዚህ አይነት ነባራዊ ሁኔታ ላይ ሌላ ሲምቦሊካል የምትለው 25ኛ አመት የሰርቢያ ቤልግሬድ ውስጥ የቻይና ኤምባሲ ጥቃት ተፈጽሞበት አልነበረ በዚህ በኮሶቮ ጦርነት ጊዜ በኔቶ የፈጸመው ስፔሲፊካሊ የአሜሪካ የአየር ኃይል ጥቃት ነው የሚባለው የአሜሪካ እንግዲህ የቻይና ኤምባሲ ላይ ወድቆ አሁን እዛ ቦታ ላይ የባህል ማዕከል ገንብተውበታል ምል ሲምቦሊካሊም ግንኙነት አለው ለነኔቶም ጭምር ቀደም አንተ በሩሲያ በኩልም ይያልካል ነበር መልእክት ያስተላልፉበት ጭምር ነው ተብሎ የሚገለጸው ለዛ ነውና ስለዚህ ከ25 አመታት በኋላ ቤልግሬድ ውስጥ ያለው ነገር ከኮሶቮ ጦርነት ጋር በተያያዘ አሜሪካዎች ፈጽሞት ከነበረው ጥቃት ጋር ማለት ነው በተወሰነ መልኩም እሱን የማስተዋወስ አይነት አዝማሚ አለ ወይራስ ሃንጋሪ ላንሳና ልጨርስ በሃንጋሪ በኩል ያለው ነባራዊ ሁኔታ ምንድነው ካልክ በጣም ፕሮ ቻይና መንግስት ከመሆናቸው ባለፈ በ2022 ሃንጋሪ በይፋ የዋን ቻይና ፖሊሲን የምትደግፍ ሀገር መሆኗን አሳውቃለች ይሄንን ካሳወቀች በኋላ በሃንጋሪ ታሪክ ውስጥ ለመጀመሪያ ጊዜ እጅግ ግዙፍ የሆነ የኢንዱስትሪያል ኢንቨስትመንት የሚባል የ7.6 ቢሊዮን ዶላር የሚያወጣ የቻይና የባትሪ ኩባንያ CATL እየተባለ የሚጠራው ማለት ነው በሃንጋሪ ውስጥ ፋብሪካው ቅርንጫፉን ከፍቷል ሌላኛው ነገር ደግሞ የቻይና ቢገስት የኤሌክትሪክ አምራች ኩባንያ BYD የሚባለው እንዲሁ በአውሮፓ ውስጥ ፋክተሪን ከፍታለው ብሎ ሲያስብ ፋብሪካን ከፍታለው ብሎ ሲያስብ የመረጠው ሀገር ሃንጋሪ ነው ቀደም እንዳልነው ሃንጋሪና ሰርቢያ ከቡዳፔስት ተነስተው ማለት ከቤልግሬድ ተነስተው ወደ ቡዳፔስት የሚሄድ የቻይና የቤልት ኤንድ ሮድ ኢኒሼቲቭ የባቡር መስመር እየተዘረጋባቸው ያሉ ሀገራት ናቸው ስለዚህ ጂጂፒንግ ፈረንሳይ ደርሰው ሰርቢያና ሃንጋሪን ነክተው ሲመለሱ በሌላ ቋንቋ ምን ይያልን ነው አዲስ ኃይል ከጎናቸው ያሰለፉ ለሚመጣው ዓለም እንግዲህ በሚኖረው የኃይል አሰላለፍ ላይ ከጎናቸው የሚቆሙ አገራትን እያደረጁ ማለት የሰርቢያው ፕሬዝዳንት በጣም ኤክሳይትድ ነው በነገር ላይ ስለ ጂጂፒንግ መምጣት ይዘው ከመጡት የኢንቨስትመንት አማራጭ በተጨማሪም ዌልካሚንግም እሱን ነው የሚያሳይ በጣም አዲስ የምትለው ኢኮኖሚ የንግድ አጋርነት ከሚለው ባለፈ የጂኦፖለቲካል አሰላለፍም አጋርነቱን እንዲሁ ዲፋይን ያደረጉበት ነው ተብሎ ሊገለጽ የሚችልውና ከዚህ አንጻር ምንም እንኳን ከፈረንሳይ ጋር ቀደም ያነሳውት የንግድና በሩሲያ ዩክሬን ጦርነት ያቋም መለያየት ጉዳይ ጥያቄ ምልክት ውስጥ ከመግባት ውጪ ከነዚህ በተለየ ባለው ሌሎች ጉዳዮች ላይ ግን አንድ አቋም አንድ ኃይል አሰላለፍን በተለይ በሃንጋሪ በሩሲያ በሃንጋሪና በሰርቢያ በኩል ዲፋይን ያደረጉበት ነው ለምት ገልጸው ነው ይህ ደግሞ ምንድነው ስትል ቻይና ናፖሊዮን ምን አለ ብሏል መሰለ 2012 ላይ ነው 2014 ላይ የቻይናና የፈረንሳይ የ50ኛ አመት የዲፕሎማቲክ ሪሌሽን በሚከበርበት ጊዜ የቻይናና የአሜሪካ የቻይናና የፈረንሳይ የዲፕሎማቲክ ሪሌሽን 50ኛ አመቱ ማለት ነው የፈረንሳይና የቻይና በሚከበርበት ጊዜ ጂጂፒንግ ሲናገሩ ምን አሉ መሰለ ናፖሊዮን ድሮ ሲናገር አሉ ቻይና ማለት የተኛች አንበሳ ነች ቻይና ስትነቃ
ዓለምን ተቆጣጥራለች ብሎ ተናግሮ ነበር። አሁን እየነቃን ነው ብሎ ተናግሮ ነበር። የናፖሊዮንን ኮት ጠቅሰው ማለት ነውና አሁን በተጨባጭም ያያየን ያለ ነው እሱ ነው። ለረጅም ጊዜ አንቀላፍታ የነበረች ልትለምት ይችላል። ምክንያቱም 1.4 ቢሊዮን ህዝብ ይዘ በኢኮኖሚ ዓለምን አለመቆጣጠር እኮ ማንቀላፋት ነው አይደለ? አሁን ግን ከመንቃታቸው ጋር በተያያዘ የኃይል ስትራቴጂያቸውን እንግዲህ ኤዥያ ፓሲፊክ ላይ የሚያደርጉትን ታቃለ። አሁን አውሮፓ ድረስ መጥተው የና አሜሪካን ገበያ መገዳደር መቻል which is በርግጥም የዚህ የመልቲፖላር ወርልድ ወይም ደግሞ በቀጣይ የሚፈጠረው የአዲስ ዓለም አስተ አገዛዝ ወይም አመራር ላይ ቻይናዎቹ የሆነ ሌቨሬጅ ኑሯቸው ይሄ መደራደሪያ መገዳደሪያ አቅም ኑሯቸው እየመጡ መሆኑን የሚያመለክት ነው ቢኒ። ያ ያንተ ሐሳብን የሚያጠነክረን እንትን ነው እና የሺጂፒንግ ጉዞ ያደረጉት አሜሪካ ለስ ዶሚናንት ወደ ሆነችባቸው የአውሮፓ አካባቢዎች እንደ ተጓዙ ነው ሲገለጽ የነበረው። ያ ማለት እንግዲህ በፈረንሳይም ያላት ነገር ስትመለከተው በተለይም ኢማኑኤል ማክሮን ፈረንሳይና አሜሪካ ያው አይለያዩም ብለ የምታስባቸው ሀገራት ቢሆኑም በተለያዩ ጉዳዮች ተቃቅረዋል። በኔቶ ጉዳይ በሚሰጡት አስተያየት በተለይም ኢማኑኤል ማክሮን ከዚህ ውጭም ደግሞ አሜሪካ ከብሪታንያና ከአውስትራሊያ ኦከስ የሚባለውን ስምምነት በኤዥያ ፓስፊክ ቀጠና ላይ ስትፈጠር እንዱ አለመግባባት አለና ኢማኑኤል ማክሮን ብዙ ጥያቄዎችን ያነሱ ባሉበት ሁኔታ በተለይም የመልቲፖላር ብዙ ኃይሎችን የምታስተላልፍ ዓለምን ከመፍጠር አንጻር ያላቸው ግንዛቤ ወደ ቻይና የቀረበ ባይ ዲፎልት ሊሆን ይችላል ወደ ቻይና የቀረበ ይሆነ መጥቷልና የሺጂንፒንግ ጉዞ አሜሪካ ለስ ዶሚናንት ወደ ሆነችበት ወይንም ደግሞ ተጽዕኖ ፈጣሪነቷ ያን ያህል ወደ አልሆነባቸው አካባቢዎች ጉዞ አድርገዋል። እንግዲህ የፈረንሳይን እንኳን ብንተው በትክክልም የሁለቱ የሰርቢያንና የሃንጋሪን ስንወስድ ሰርቢያም ሃንጋሪም በተለይ ሃንጋሪ ከፕሬዝዳንት ቭላድሚር ፑቲን ጋር ያላቸውን ግንኙነት ስትመለከት ከሩሲያ ጋር ያላቸውን ግንኙነት ስትመለከት እንዲህ አይነቱን ነገር ጥያቄውን በደንብ ከፍ ያደርገዋል፣ ያንተንም ሐሳብ ያበረታዋል፣ ያጠነክረዋል። ያ ማለት ለስ ዶሚናንት ናቸው ማለትም ባይሆንም ካለው ሁኔታ ከዚህ አዲሱን የዓለም ስርዓት ከመፍጠር አዲሱ የዓለም ስርዓት ሲባል እንግዲህ አንድ ኃይል መፍጠር ብቻ ሳይሆን ብዙ ኃይላትን መፍጠር ስለሆነ ከዛ አንጻር ወደነ ሰርቢያና ሃንጋሪ ሺጂንፒንግ ጉዞ ማድረጋቸው ያን ያመላክታል። እንደኛው አሜሪካ ወደማትቆጣጠረው ቦታ መሄድ ቀደም እንዳልከው ኃይሎችን አዳዲስ ኃይሎችን የማሰለፍ አዝማሚያ እንደሆነ ይወሰዳል። ከዛ ውጭ ደግሞ ዳሜጅ ኮንትሮል የሚባለው አይነት ነገር አውሮፓ ህብረት በቀደም ባነሳናቸው ምርቶች በኤሌክትሪክ ተሽከርካሪዎች በቴክኖሎጂ ምርቶች ላይ በአሜሪካ በኩል ሊፈጠረው የሚችለውን ጫና ለመቀነስ ዳሜጅ የሚፈጠረውን ቀውስ ለመቀነስ ሺጂንፒንግ ጉዞ እንዳደረጉም ይሄ ግልጽ ነገር ነው። በዋናነት እነዚህ ነገሮች ግምት ውስጥ ይገባሉ። ከዛ ውጭ ደግሞ የሮድ ኤንድ ቤልት ኢኒሼቲቭ ወይም ቤልት ኤንድ ሮድ ኢኒሼቲቭ የሚባለው ይሄን ስትመለከተው ዝም ብለ ዋነኛ አውሮፓ አካባቢ ያለውን ነገር ስትመለከተው ሰርቢያና ሃንጋሪ የሮድ ኤንድ ቤልት ኢኒሼቲቭ አባል ናቸው፣ በዚህ ውስጥ ይተሳሰራሉ። ስለዚህ ሮድ ኤንድ ቤልት ኢኒሼቲቭ ደግሞ ኤዥያን፣ አፍሪካን፣ አውሮፓን የሚያሳስር ነው። እነዚህ ሁለት ሀገራት ደግሞ በተለያየ መንገድ ከሩሲያ ኃይሎች ጋር ግንኙነት ያላቸው ናቸው። ሰርቢያና ሃንጋሪ እንዲያውም 2015 ላይ ነው የቤልት ኤንድ ሮድ ኢኒሼቲቭ አባል በመሆን የመጀመሪያዋ የአውሮፓ ሀገር የነበረችው ማለት ነው። 160 ምናምን በላይ ሀገራት እንግዲህ የዚህ አባል ሆነዋል። ከአውሮፓ ሀገራት ደግሞ እነዚህ ቁልፍ ቅድም ያልኩ የአሜሪካ ብዙም ተጽዕኖ ያልደረሰባቸው ሀገራት አባል መሆናቸው ሺጂንፒንግ የሚፈልጉትን አይነት የፖለቲካ አስተሳሰብ በዛ ቀጠና የመሄድ አጋጣሚውን እንደፈጠሩ ያሳያል። ለዚህ ደግሞ የ2.1 ቢሊዮን ዶላር ያሆኑ ማለት ነው እንደሄዱ ስምምነት አድርገዋል። ከቤልግሬድ ወደ ሰርቢያ ቡዳፔስት ወደ ሃንጋሪ ቡዳፔስት የሚዘረጋ መንገድ ፕሮጀክት 2.1 ቢሊዮን ዶላር ፕሮጀክት ተስማምተው ነው የመጡት። ስለዚህ ሁለቱን ሀገራት ሊንክ ማድረግ ሊንክ የተደረጉበት መንገድ ደግሞ በቻይና ሮድ ኤንድ ቤልት ኢኒሼቲቭ ነው። ስለዚህ ሰርቢያ፣ ሃንጋሪ፣ ቻይና አንድ ኃይል የማድረግ አጋጣሚውን አግኝተዋል ማለት ነው። ሩሲያም እዚህ ውስጥ አብረ ግምት ውስጥ የምታስገባት ነው። ከዚህ ውጭ ደግሞ በዚህ አካባቢ በመካከለኛው አውሮፓና እንግዲህ በምስራቅ አውሮፓ አካባቢ ያለው የኔቶ እንቅስቃሴ ከባድ እየሆነ መጥቷል። ወደ ዩክሬን የመጠጋት ነገር አለና እንደውም ፈረንሳይ እኮ ጦሯን ያስገብታለች ሁላ እሱ ግምት ውስጥ ታስገባው። አሁንም ሺጂንፒንግ ጉዟቸው በዚህ ቀጠና ላይ ምንድን ነው ኢንቨስትመንትና የፖለቲካል ትስስርን ማጠናከር የሚል ነገር ቢኖረውም ፖለቲካሊም
በወታደራዊም በተለያየ መንገድ ጉዳዮቹ አብረው የሚነሱ ሆነዋል። ስለዚህ ይሄን 2.1 ቢሊዮን ዶላር ግምት ውስጥ ታስገባው ቻይና ሰርቢያንና ሃንጋሪን ብቻ እንዳስተሳሰረች ብቻ የምትወስዶ አይደለም። የብሪክስ ጉዳይም እዚህ ላይ አብሮ ይነሳል፣ የኔቶ ጉዳይ አብሮ ይነሳል። በነገር ላይ ይቅርታ ቢኒ፣ በብሪክስ ሚል ውስጥ ታመጣ። አሁን ሰርቢያ ተጋብዛ ነበር ለቀጣዩ የብሪክስ ስብሰባ ላይ። ሰርቢያ እንግዲህ የአውሮፓ አባል የአውሮፓ ህብረት አባል እንደማትሆን ከታወቀ በኋላ ተጋብዛ ነበርና የአሁኑ የጂጂፒንግ ጉዞም ይሄ ይፋዊ ግብዣ ለማድረግ ለሰርቢያ ይፋዊ ግብዣ ለማድረግ ይመስላልና እነዚህ ሀገራት ግን ምን እንደመጨረሻ እነዚህ ሀገራት ለምን ወደ ቻይና የማዞር ፕሮባቢሊቲ ያላቸው ሚለው ነጥብ አሁን ሃንጋሪም ፊቷን አዝራለች ይላል ማለት ምንም እንኳን የኔቶ ምናምን አባል ብትሆንም ከቻይና ጋር ከባድ የሆነ ግንኙነት ነው ያላት በተለይ ኢኮኖሚካሊ። ሰርቢያም እንደዚሁ ሌሎችም ይከተላሉ። ለምንድነው ሲባል ሁለት ፖይንቶች ሁለት ምክንያት ብቻ ላንስ። አንደኛው ለሚቀበሉት ፈንድ የበጀት ስስር ምንም አይነት እንትን የለም ሁኔታ ቅድመ ሁኔታ የለም። አሁን ወርልድ ባንክ ሲያበድርህ ኦር ዓለም ባንክ ሲያበድርህ የሆኑ ቅድመ ሁኔታዎች አሉ አይደለ? የሰብአዊ መብት አያያዝ እንደዚህ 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 ይላል። ከቻይና ጋር ግንኙነት ለመፍጠር ምንም አይነት ቅድመ ሁኔታ የለም። ይሄ ከምንም በላይ እነዚህ ሀገራት ፊታቸውን የአፍሪካ ሀገራት ከአሜሪካ መሩ ወይም ከአሜሪካ አይነት አካላት ፊታቸውን እንዳዞሩት ሁሉ እነዚህም ፊቷን እነ ሃንጋሪ እነ ሰርቢያ የመሰሉ ሀገራት ፊታቸውን ወደ ቻይና እንዲያዞሩ ምክንያት ሆኗል። ሌላኛው ነገር ይሄ አውሮፓ ህብረት ላይ እንግባ አንግባ ለሚለው እንትን ላቭሬጅ ምንድን ነው በአማርኛ መደራደሪያ አይነት ነገር ገብቷል። ቻይናን አማራጭ አድርገው ቻይናን እናንተ ማትፈልጉ ከሆነ ወደ ቻይና እንሄዳለን እያሉ እንትን የሚደራደሩበት አይነት አማራጭ አድርገውታልና እነዚህ ሁለቱ ነጥቦች እና ሃንጋሪና ሰርቢያ ፊታቸውን እንዲያዞሩ ያደረገ ነው። ከዛ ስትራቴጂካሊ ለቻይና በጣም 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 ቤዚክ ነው። የቻይና ቤልት ኤንድ ሮድ ኢኒሼቲቭ እንግዲህ ከኤዥያ ተነስቶ በአውሮፓ ከዛ ወደ አፍሪካ አይደለም የሚመጣው። አውሮፓ ላይ ሲገቡ በሰርቢያ አድርገው በቤልግሬድ አድርገው ወደ ሃንጋሪ ቡዳፔስት አድርገው ነው የሚያልፉት። ስለዚህ ምን በቃ የቻይናን የመጪውን ዓለም ለመቆጣጠር የምታደርገው ሂደት አንድ ቁልፍ አካል ናቸው ማለት ነው እነዚህ ሀገራትና ያንንም በተጨባጭ ቻይናዎች ደግሞ በጂጂፒንግ አማካኝነት እያደረጉ ነው። እንግዲህ አብረና ያለን እስቲ እንግዲህ ነፂ በዚህ ጉዳይ ላይ እንቀጥልበታለን። የዛሬውን በዚህ እናጠናቀቃለን። አመሰግናለሁ። እሺ ውድ ተመልካቾቻችን ስትከታተሉት የነበረው ኤንኤምሲ ዓለም አቀፍ ነው። እንደወትሮው ነፃነት ላቀውና ቢኒያም ካሳ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።